ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወንናንት ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን። ለ21 አመታት ተደብቆ የነበረ የኢትዮጵያ ቅርስ የሆነ ዘውድ ለኢትዮጵያ ሊመለስ እንደሆነ ዛሬ ተሰምቷል። እዚህ ዘውድ ላይ ጌታችን ኢየሱስ ክርስቶስ ከ12 ደቀ መዛሙርት ጋር ሆኖ የሚያሳይ ቅርጽ ያለው ሲሆን ይህንን የኢትዮጵያ ቅርስ ለ21 አመታት ደብቀው ያቆዩት አቶ ሲራክ አስፋው የሚባሉ እንደ አውሮፓውያን አቆጣጠር በ1970ዎቹ በቀይ ሽብር ምክንያት ተሰደው ወደ ኔዘርላንድ ሄዱና በአሁኑ ሰዓት የኔዘርላንድ ዜጋና በማናጅመንት አማካሪነት የሚሰሩ ሰው ናቸው። አቶ ሲራክ በአሁኑ ሰዓት በሮተርዳም በምትባል ከተማ የሚኖሩ ሲሆን የዚህን የታሪካዊ ዘውድ እንዴት በእጃቸው እንደገባ ሲተርኩ ኔዘርላንድ ተመቻችተው ሁኔታቸውም ከሰደተኝነትም ወጥተው በተደላለው በተቀመጡበት ሰዓት ብዙ ጊዜ ኢትዮጵያውያን ዜጎችን በቤታቸው ያስተናግዱ እንደነበርና ከነዚህም ውስጥ ፓይለቶች፣ ዲፕሎማቶች ይገኙበት እንደነበር ይናገራሉ። እንዲሁም በተለያዩ ምክንያቶች ደግሞ ሀገር ጥለው በተሰደዱ ሰዎች የተሰደዱ ኢትዮጵያውያን ዜጎችንም በቤታቸው ያስተናግዱ እንደነበር ይናገራሉ አቶ ሲራክ። እና በፈረንጆች አቆጣጠር በኤፕሪል 1998 ዶክመንት በመፈለግ ላይ ሳለው ይላሉ ይህን ዘውድ በአንድ ቤታቸው ባረፈ ግለሰብ ሻንጣ ውስጥ ያገኙታል። እና ሻንጣውን ስከፍተው እጅግ የሚያስደንቅ ነገር አየው። ከዚያም ይህ ነገር የተሰረቀ መሆን አለበት ብዬ አሰብኩ ይላሉ አቶ ሲራክ። እዚህ መሆን የለበትም ወደ ኢትዮጵያ መመለስ አለበት ብዬም ወሰንኩ ይላሉ በዛው ቅጽበት። ይህንንም ለማድረግ የሻንጣውን ባለቤት ኬት ይዞ እንዳመጣው እንደጠየቁትም ይናገራሉ። ነገር ግን የሻንጣውን ባለቤት ማንነት ባሁኑ ሰዓት መግለጽ አልፈለጉም። ነገር ግን ለምን ይዘህ ከኢትዮጵያ መጣ ብለው እንደጠየቁትና ይህ ዘውድ ወደ ኢትዮጵያ ካልተመለሰ በስተቀር ከእኔ ቤት አይወጣም ብለው እንዳስቀሩትም ተናግረዋል። የዘውዱን ታሪካዊ አመጣጥና ምን ላርገው ብለው ለማወቅ በ1998 ቻት የኢትዮጵያውያን ቻት ግሩፕ ያለበት ኢንተርኔት ላይ ገብተው ጥያቄ ቢያስቀምጡ ምንም አይነት መልስ እንዳላገኙ ተናግረዋል። ነገሩ በ1998 ኢንተርኔት በእንደዚህ ባሁን እንዳሁኑ በደንብ የተስፋፋበት ጊዜ ስላልነበር ያም ምክንያት ሊሆን ይችላል ተብሎ ይገመታል። ነገር ግን የተሻለ መልስ ሲያጡ የቅርሱ ጠባቂ ለመሆን መወሰናቸውንም ይናገራሉ። በዛም ምክንያት ለ21 አመታት ይህን ቅርስ በቤታቸው ደብቀው የጠበቁ እንዳቆዩት ይናገራሉ። በመሃል የተወሰኑ ሰዎች ስለዚህ ቅርስ ሳቸው ጋር መኖር ሚያቁ ሰዎች በተለያዩ ጊዜያት ቅርሱን እንዲመልሱ አንዳንዶቹም በመከር አንዳንዶቹም በግዳጅ ሲያስገድዷቸው እንደነበር የተናገሩት ሲሆን ግን ግፊት ቢደረግብኝም የተሻለ መንግስት ሳይመጣ አሳልፍ ያልሰጥም በማለት ቅርሱን እስከ አሁን ሰዓት ድረስ ጠብቀው እንዳቆዩ ይናገራሉ አቶ ሲራክ። እንግዲህ አቶ ሲራክ ኮንታክት ያደረጉት አርቱር ብራንድ የሚባል በኔዘርላንድ ውስጥ ያለ እንደዚህ የተደበቁ የጠፉ ቅርሶችን በፈልጎ በማግኘት የሚታወቅ አንድ ግለሰብ ነው። እዚህ ፎቶ ላይ የምታዩት ነው። እሱም ታሪካዊ ቅርሱ በ18ኛው ክፍለ ዘመን የተሰራና ልዩ የሆነ ዘውድ መሆኑን አረጋግጠዋል። በተጨማሪም የቅርሱን እውነተኛነት ለማረጋገጥ ከኢትዮጵያ መንግስት ጋር አብረውም መስራት እንደሚፈልጉ ተናግረዋል። በአሁኑ ሰዓት ይህ ቅርስ ከአቶ ሲራክ ቤት ወጥቶ በኔዘርላንድ መንግስት ከፍተኛ ጥበቃ በሚደረግበት ቦታው ባልተገለጸ ስፍራ እንዳለ ተናግረዋል። ይህንን ዜና ያጠናከረው የኤፍፒ ዘጋቢ ቦታው ላይ ተገኝቶ ግን ቅርሱ መኖሩን ማረጋገጡን ተናግረዋል። እንደዚህ አይነት ዘውድ በኢትዮጵያ ታሪክ በብዛት ከነገስታት ለቤተ ክርስቲያን የሚበረከቱ ስጦታዎች ናቸው ያሉት አንድ የታሪክ ተመራማሪ
በዘውዱ ላይ 1933 እስከ 34 የሚል ጽሑፍ እንዳለም ተናግሯል። ነገር ግን ከመቶ ዓመት በኋላ የተሰራ ይመስላል። እንዲሰራም ትዕዛዝ የሰጡት ራስ ወልደ ስላሴ ሳይሆኑ አይቀርም ብለው እንደሚያስቡ የታሪክ ምሁሩ ይናገራሉ። ራስ ወልደ ስላሴ ጨለቆት በመትባል ከተማ ላለ ቤተክርስቲያን ሳይሰጡም እንዳልቀረ ይላሉ ተመራማሪዎቹ። ጨለቆት እንግዲህ በታሪክ ባሁኑ ሰዓት መቀሌ ከመትባለው ስፍራ አካባቢ የነበረች ቦታ ነች። አቶ ሲራክ በመጨረሻም ይህ የኢትዮጵያ የባህል ትውፊት ነው፣ ይህ የኢትዮጵያ መለያ ነው፣ ወደ ኢትዮጵያ እንዲመለስ በማድረጌ ደስታዬ ከፍተኛ ነው፣ ትልቅ ደስታም ይሰማኛል ብለዋል። እንደዚህ አይነት ዜጎች ያስደስታል። እንግዲህ እንደ ግል ጠባቂ ሆነው ይህን ታሪክ አቆይተው እንግዲህ በሚገባው ጊዜ ብለው በሚያስቡት ሰዓት ወደ ኢትዮጵያ እንዲመለስ በማድረጋቸው ትልቅ ክብር የሚገባቸው ሊሰጣቸው የሚገባ ግለሰብ ናቸው። አቶ ሲራክ እንደዚህ አይነት ወነተኛ ግለሰቦችን ያበርክትልን ነው ምንለው። የኢትዮጵያ ቅርሶች በነገራችን ላይ በአለም ላይ በጣም ብዙ በኢትዮጵያውያንም በሌሎችም ዜጎች ተዘርፈው በብዙ ቦታ እንደሚገኙ ብዙ የታሪክ ሰዎችም ያወራሉ። በተለይ ከቤተ ክርስቲያን ተሰርቀው የወጡ ብዙ ቅርሶች እስካሁን የት እንዳሉ ሁሉ ማይታወቁ ብዙ እንደሆኑ ይታወቃል። ይህም በመረጃ የወጡ ናቸው። በቅርቡ እንደዚህ አይነት ቅርሶችን ለማስመለስ የሚደረጉ ጥረቶች ያየን ነው። ባለፈው እንደምታስታውሱት የአጼ ቴዎድሮስ ጸጉር ጉንዳላ ተመልሶ እንደነበረ ከእንግሊዝ መታስተውሱ ትኖራላችሁ። እንደዛም ይያለ አንድም ሁለትም ሶስትም ይያለ የኢትዮጵያ ቅርሶች የቤተ ክርስቲያን ቅርሶች ወደ ሀገራቸው የሚመለሱበት ጊዜ መጣ ዘንድ እንመኛለን። ይህን ዜና ስላዳመጣችሁና መሰግናለን። ሰላም ዋሉ።